EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wa madrek betsabunu enamsegnale Salam tena istellin ye EthioInfo Media takatatayoch endemnalachu ingidi zare ihen video lemesrat yannasasany ye zare hulet wor ye letafkut Abebe Teka stroke indagatemawna የህዝቡንም እርዳታ እንደሚፈልግ ጸሎትም እንደሚፈልግ የምትችሉ በገንዘብ የማትችሉ በጸሎት ተባበሩት ያልታሰበ ነገር እንዳጋጠመው ሁላችንም እናቃለን ይሄን እንግዲህ ሁለት ቶር በፊት ነው የሰራሁት ከሁለት ቶር በኋላ እንግዲህ ወደ 112000 ሰው YouTube ላይ ቪዲዮውን አይቶታል ይሄንን ቪዲዮ እና በቅርቡ ማለት ይሄንን እንግዲህ የታወቀ ነው ቪዲዮ YouTube ላይ የምንሰራ ሰዎች ከምን ለጥፋቸው ነገሮች ገንዘብ እንደምናገኝ እንግዲህ የጋሃድ ቆጣ ቆይቷል የታወቀም ነገር ነው እንደ ሰራም ምንሰራውም ሰዎች ብዙ እንደሆነን አሁን እየታየ ያለ ነገር ነውና በዚህ ሰውዬ ህመም እርዱት ብሎ ብዬ ብለን ሰርተን በዚህ ቻናላችን ያገኘው ነው እንደግሞ ከሱ ጋር ካልተጋራን እንደው እኛ ራሳችንን እንደ ስግብግብ ወይ ደግሞ እንደው በሰው ህመም በሰው ለቅሶ በሰው ህይወት እንደው ገንዘብ ለማግኘት የምንሮጥ አይነት ስሜት እንዲሰማን አደረገና مناسبን ከዚህ ላይ ካገኘነው ገቢ ይሄ ቪዲዮ ካመጣው ገቢ ለአበበ ተካ GoFundMe Yihune Belay ወደ አቋቋመው ላቋቋመው GoFundMe ላይ ሄደን እንድንሰጥ እና ይሄ ደግሞ ሙሉ ለሙሉ ይሄ ገብ የመጣው በYouTube ላይ ጸሎታችሁን ቪዲዮን አይታችሁ እንደው ሄዳችሁም የሰጣችኋላችሁ ቪዲዮን በማየት ብቻም ይሄ ገንዘብ እንዲመጣ ላረጋችሁ በእናንተ ስም እንዲሆን አስበን ይሄንን ነገር መጀመሪያ ምንድነው ያደረግነው GoFundMe ፔጁ ላይ ሄደንና የአበበ ተካ እንግዲህ ለህክምና ማሰባሰቢያ ይሄንን እንግዲህ ያቋቋመለት ይሁኔ በላይ ነው GoFundMe ላይ እና ባለፈው በደንብ አብራርተን ገልጸናል ያ የሰራነው ቪዲዮ ላይ እሱ ላይ እና እዛ ላይ ሄደን እንግዲህ ለመስጠት ፈለግን ግን መስጠት እንደማንችልና አንድ አንድ ችግሮች አካውንቱ ላይ እንዳሉ የሚያሳይ ነገር ነው እንግዲህ ያጋጠመን ማለት ነው ትኑ ላይና እንደምታዩት ወደ 43000 ብር ስካውንት ተሰባስቧል 50000 ነው ጎሉ እንደምታዩ ድጋሚ ሁኔ በላይ ነው ይሄንን ነገር ያቋቋመው የመጨረሻው ሰው ከአንድ ወር በፊት ነው የሰጠው ተስፋ ይብራሃን ይባላል ስሙን እንትን ብሏል $20 ሰጥቷል የዛሬ አንድ ወር ማለት ነው ተስፋ ይብራሃን ይባል እና ስታዩት ወደ 902 ሰዎች ስካውን ድረስ ሰጥተዋል ማለት ነው 902 ዶኔሽን አለ ይላል ትልቁን ብርም የሰጡት የዛሬ አንድ ወር ከ750 ብር ጀምሮ እንግዲህ ማናህሎሽ ተሰማ የሚባሉ እንደገና ቲጂ ኩጋር የምትባል 500 ብር አኖኒመስ ስሙ እንዳይጠገስ የፈለገ እንደዚሁ በጣም እንደው ቸር የሆኑ ኢትዮጵያውያን እንዳሉ ታያላችሁ 300ም አለ ሂሩት በቀለ የምትባል ስማቸውንም ሼር ያደርጉ አሉና እነዚህ ሰዎች ሁሉ ይሁኔ በላይ ራሱ ይሁኔ በላይ 250 ብር እንደሰጠ ዶላር ማለት እንደሰጠ ያሳየና አሁን በቅርብ ያለው እንዳሳየናችሁ ከ10 ብር ጀምሮ ነው እንዴ የተሰጠው $20 የሰጠ ነው ከአንድ ወር በፊት ሁሉም የሚመሰገኑ ሊመሰገኑ የሚገባቸው ናቸውና እኔ እንግዲህ ያው ዶኔት ላረግ ብዬ $100 አልኩት እንግዲህ ስሜን አድራሻ ስም ማስገባት አለ ይሄንን አድርጌ ከዛ በኋላ ኮሜንት የሚባለው ሴክሽን አለ እዛ ኮሜንቱ ላይ የጻፍኩትም እንደለው ይሄንን ነገር ለምንድነው መሰጠው ይሄንን መሰጠው አበበ ተካን ለመርዳት በህክምናው ለመርዳት ስለምንፈልግ እና እንዲሻለውም ስለምንፈልግ ነው ደግሞ ይህ እንዳለ ይህ ስጦታ እንዳለ ማለት ይህ ዶኔሽን ይህ እንግዲህ እርዳታ እዚህ ላይ መናረገው በ
ኢትዮ ኢንፎ ቻናል ላይ ሰብስክራይብ ባረጉና ይሄን ያበበ ተካን ቪዲዮ ባዩ ሰዎች ስም ነው በእነሱ ስም ነው እንግዲህ ምን ሰጠው ብዬ ነው እንግዲህ የጻፍኩት ያም እንግዲህ እንዳልኳችሁ ለእናንተ ምስጋና ነው ሁሉ ግዜ በማየት ብቻ ይሄን ሰው መርዳት እንደሚቻለም ለማሳየት ነው የጸለያችሁም አላችሁ አይታችሁ ብቻ እንደው ያዘናችሁም ስላያችሁ ብቻ እስቲ ማለት just 1 ሳንቲም 10 ሳንቲምም ይሆናል በእናንተ ስም የመጣው ግን ያም ሆኖ ያንን ነገር ግን ምን ያህል እንትን እንዳለው ለማሳየት ነው ያንን የፈለግነውና በፍጥነት እንድሻለውም እንደምንፈልግና ያንን ማብራሪያ እንግዲህ ሰጥቼ ያው ወደ ገንዘቡ እንዲቆረጥ እንዲቀጥል ኮንቲኒው የሚለውን እንግዲህ ተጫናላችሁ ማለት ነው ያንን እንግዲህ በመታደርጉበት ጊዜ የሚመጣው ነገር ካምፔኑ ሬዲ አይደለም ይላል ይህ እንግዲህ ዘመቻ የገንዘብ ማሰባሰብ ዘመቻ ዝግጁ አይደለም የሆነ ችግር አለ ካምፔን ኦርጋናይዘር አካውንቱ ላይ ይሄ አካውንት የተከፈተው ያበበ ተካን ሰፖርት አርቲስት አበበ ተካ የሚለው ላይ ችግር አለ ይህ የጎንፋድሚ ፔጅ እንትኖች ቲም ኮንታክት አድርገውት ነበር ከን ችግሩን ከሚፈቱ ጉዳዮች ጋር እና ግን እንግዲህ መልስ አልሰጡ ማለት ነውና ችግር there is an issue with the campaign organizer's account በዚህ ይሄ ዘመቻ ያብላበበ ተካ ገንዘብ ማሰባሰብ ዘመቻ አካውንቱ ላይ ችግር አለ our team ይላል ይሄ team ማለት የgofundme team ነው has contacted them with a solution የኛ team ይሄንን ሰው ያዘጋጀው እንግዲህ ይሁኔ በላይ ነው ብለን ነው እናስበው ምክንያቱም እሱ ነው ኦርጋናይዘሩ ከእንትን ጋር ከመፍቲሄ ጋር ኮንታክት አድርገናቸው ነበር please ask them to sign in to gofundme and check their account አባካቹ ጠይቋቸው ወፈንሚ አካውንታቸውን ይግቡና ቼክ ያርጉ ምክንያቱም እኔ ይሄንን ያረኩት አንዴ ብቻ አይደለም ሁለት ሶስቴ ነው ተለያየ አማውንት ገንዘብ ሁሉ የጻፍኩኝ ሞክሬዋለሁ እንግዲህ መጀመሪያ እንደውም በአማርኛ ነበር ኮሜንቱ ላይ የጻፍኩትና አማርኛ ስለሆነ ይሆናል በዬ ሁላ ወደ እንግሊዝኛ ማለት አንድ አንዴ የማይታወቅ ነገር አለና ያንንም ሁሉ አርጌ 3 4ቴ ነው ለይሁኔም በዚህ በኩል እንደው መጀመሪያ ስልከው የነበረው እንትን ላይ ለሱ ሁሉ ሜሴጅ እንድልክ የሚያደርገኝ ሴክሽን ነበር የዛኔውን አልቀረጽኩትም በአጋጣሚ ግን ሜሴጅ ሁሉ ልከለታለሁ ለይሁኔ እንደው ይሄንን ምናረጋው በኢትዮ ኢንፎ እንትን ሰብስክራይበሮች ስም ሆኑን እንደውም ቢችል አሁን አበበ ተካ ያለበትን ሁኔታ ቢነግረን ከሱ አፕዴት ጋር አንድ ላይ ልንነግር እንደምንችል ለአድማጮቻችን ድጋሚ ይሄ ቪዲዮ ራሱ ታይቶ የሚያመጣውን ሁሉ ድጋሚ ከሱ ላይም እንደዚሁ ለአበበ ተካ እንትን ለክምና ለማውጣት ዝግጁ እንደሆነን እንግዲህ ስልካችንንም በድምጽም ቢሆን ድምጽም ቀርተ ዋትስአፕም ይሁን ምን ላይ ላክልን ብለን ልከን ነበር እንግዲህ ይሁኔ ቢዚ ስለሆነም ይሆናል ላያየው ይችላል ምንም አይነት መጥፎ ነገር ኖሮ አይደለም ብቻ ገብቶ እንዲያይ እንድታደርጉት እኛም ደግሞ ያንን ማረግ እንድንችል እንደገና እንደኛ መተው ደግሞ ብዙ የተመለሱ ሊኖሩ ይችላሉ እስካሁን ድረስ ይሄ እንግዲህ 43000 ነው እንደምታዩት 50000 ሊሞላ ይችል ነበር እንግዲህ ገብቶ ቢያይና ያለውን ነገር እንግዲህ ፔንድ ያረጉ የተጠበቁ ያሉ አፕሩቭሱ ሊያረጋቸው የሚገባ ነገሮችን እንዲያረግ እንድታረጉት እንድነግሩት እኛም ደግሞ ፈቃደኛ እንደሆነንና ልንሰጥ እንደምንፈልግ እንደዚሁም እናንተም ደግሞ ሁላችሁም ተከታታዮቻችንን ለማመስገን እንደምንፈልግ እንድታሳውቁ አበበ ተካም እንደው እንዲያገግም ወደ ቤተሰቡ ወደ ልጆቹ እንዲመለስ ማድረግ እንደምንፈልግ እንድታቆልን እንፈልጋለን ይሄን ለማለት ነው እንደሚመስለን የተወሰነች ትንሽ ችግር ነች ግን ያንንም እንደሚቀርፈው እርግጠኛ ነን ይሁን በላይ በተረፈ በእናንተ ብርታት በእናንተ ሰብስክራይብ በማድረጋችሁ እናንተ ስለምትከተሉን ዩቲዩብ የሰጠን ሽልማትም አለ ለዚህም ልናመሰግናችሁ እንፈልጋለን እንደውም በዚህም አጋጣሚ ነበር ዩቲዩብ የሰጠን ሽልማት ይሄ እንግዲህ 100000 ሰው ሲያልፍ አንድ ቻናል የሚሰጥ ሽልማት ነው ሲልቨር በተን ነው የሚሉት
ከዛ ደግሞ 1 ሚሊዮን ሲያልፍ ጎልድ የሚባል ይሰጣሉ 10 ሚሊዮን ሲያልፍ ደግሞ የፕላቲኒየም ባተን ሚሉት አለ እሱን ይሰጣሉ እንግዲህ እኛ ሲልቨሩን አግኝተናል ወደ እንግዲህ ግስጋሴው ደግሞ ጎልድ ባተኑን ለማግኘት ነው ወደ 1 ሚሊዮን እንግዲህ ለስከዛ ዜሮ ያቆየን ብቻና መሰግናለን ስለምትከታተሉን ይሄን መልእክት ለአበበ ለይሁኔ በላይ አድርሱ ይሁኔ በላይም ይሄን አይቶ ቶሎ መልስ እንደሚሰጥ እርግጠኛ ነን እና መሰግናለን ሰላም ሁኑ